በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ። ጸጋውን ተፈጥሮ ባድርጎ ይሰጣችሁ። ብዙ በረከት ብዙ ጸጋ ብዙ ምሕረት ያያችሁ በእጁ ቸርነት የምታድሩ በተሰቀለ ጊዜ በመስቀል ላይ የበደላችን ዋጋ ሲከፈል የተከፈለላችሁ ከሞት እጅ በደም ገንዘብ የተገዛችሁ ወደ ዘላለም መንግስቱ ይፈለሳችሁ አባታችን ብላችሁ መጮህበትን መንፈስ ሰጣችሁ እግዚአብሔር ልጆች ሁላችሁም ለምን ቆያችሁ? ሁሉን የሚችል አምላክና መድኃኒት ስሙ ብሩክና መስጉን ይሁን። እግዚአብሔር ቃል ያለ ፍርሃት የተፈጠረ እንደርሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞች ሁሉም ላይ ንጉስ ነው የሚለውን ሐሳብ ከህይወታችን ጋር ያዛመድን እንመለከተዋለን። በኢዮብ መጽሐፍ ምዕራፍ 41 ቁጥር 25 ከ6 ነው የሚገኘው። በዚህ የተባረከ ቃል ውስጥ በዚህ ብሩክ በሆነ ሐሳብ ውስጥ የምትረዱት የማይፈራውን ሰው እንዴት አርጎ ከፍ ብሎ እንደሚመለከት እንዴት አርጎ አርቆ እንደሚያይ እንዴት አርጎ ድልም እንደሚያረግና እንደሚያሸንፍ ነው የሚያሳየው። በርግጥ ስለ ፍርሃት ስንነጋገር ጥበብን ሁሉም ይበልጠው ፍርሃት እግዚአብሔርን መፍራት እንደሆነ እናውቃለን። ይህንን ፍርሃት ጠብቀነው ነው የምንኖረው፣ እድሜያችን ይረዝም ዘንድ ዘመናችን ይባረክ ዘንድ ትውልድና ትውልድ ላይ ምሕረታችን ይመጣ ዘንድ የእመቤታችን ጸሎት ላይ እንደተጻፈ ለሚፈሩት ምሕረቱ እስከ ትውልድ ትውልድ ይሄዳል እንደሚል እግዚአብሔርን እየፈሩ በፊቴ ነው እንደው ምን ይለኛል አምላኬ እያሉ መኖር ምንም ጥርጥር የለውም እንደዚህ አይነቱን ፍርሃት አይደለም የሚወቅሰው ወይም ደግሞ እንዲህ አይነቱን ፍርሃት አይደለም ኢዮብ የሚናገረው። እንዲሁ ደግሞ ትልቆችን የሚያፍሩ በአግባቡ ሰውን የሚያከብሩ ሰዎች ሰውን ፊት የሚያፍሩ ሰዎች አሉ። ይህም ቅዱስ የሆነ ፍርሃት ነው። እግዚአብሔር የሚፈሩ ሰዎችን የሚያከብሩ ሰዎች አሉ። ሕፃናትም ቢሆኑ ዋጋ የሚሰጧቸው የሚያዳምጧቸው ፊታቸውን የሚያፍሯቸው ሰዎች አሉ። እነዚህ አይነት የተከበረ ፍርሃት አለ። ነገር ግን ከተጻፈው አሁን ከተናገርነው ፍርሃት በወጣ አንድ ነገር ይገጥመኛል እያሉ ዝም ብሎ ከልብ ከሚወለድ ፍርሃት እምነት ከሌለበት ህይወት የሚመጣ ፍርሃት ደግሞ አለ። ይህ ፍርሃት የሰው ልጆች በሽታ ነው። ሰው ልጆች የጤና ጠንቅ ነው። ታውቃላችሁ በዓለም የጤናና የስነ ልቦና ትምህርትም ውስጥ ከፍተኛ ችግር ተብሎ ከሚጠቀስ ነገር አንዱ ፍርሃት ነው። የሚፈሩ ሰዎች ብዙ በሽታ፣ ብዙ ችግር፣ ብዙ አደጋ እንደሚገጥማቸው በራሱ ፍርሃት በሽታ እንደሆነ ይናገራሉ። ሐኪሞችም ጭምር ይመክራሉ። የእግዚአብሔርም ቃል በአንዳች አትጨነቁ በማለት ፍርሃትን በማስወገድ ሰው ተረጋግቶ መኖር እንደሚገባ ያሳያል። ግን የማይፈሩ ሰዎች ደግሞ አሉ። እግዚአብሔርን አምነው ስለ ነጋቸውም ሲያስቡ እግዚአብሔርን አምነው ዛሬን ሲጋፈጡ እግዚአብሔርን አምነው ትናንትን ሲያልፉ እግዚአብሔርን አምነው በቃ የህይወታቸው ግብ በእግዚአብሔር ላይ ተስፋ ከማድረግ የተነሳ ወደሚፈልጉት የሚደርሱ ልበ ጠንካራ ሰዎች፣ መንፈሰ ጠንካራ ሰዎች አሉ። እነዚህን ሰዎች እግዚአብሔር ቃል ያለ ፍርሃት የተፈጠረ ይላቸዋል። አትፍሩ የተባሉ በጣም ጠንካራ የእምነት ልብ ያላቸው ሰዎች አጋጥሟችሁ ያውቃል? በብዙ ችግር ውስጥ፣ በብዙ ፈተና ውስጥ፣ በብዙ የህይወት ትግል ውስጥ እነሱ ግን ሳይለወጡ እዛው ላይ ሆነው በዓላማቸው ሲቆሙ በሚያምኑበት እውነት ሲጸኑ ተስፋ በሚያደርጉት ነገር ሲጸኑ ስትመለከቷቸው ምንድን ነው ይህንን ሁሉ ብርታት ከየት አመጡት ትላላችሁ። የትናንትናዎቹ አባቶቻችን በሞት ፊት እንደዚህ ጠንካሮች ነበሩ። አንሞትም፣ ብንሞትም ምንም አይደለም ብለው በእሳት ፊት፣ በስለት ፊት፣ በዘይት ፊት፣ በፈላ ዘይት ፊት፣ በአናብስት ፊት ጠንካሮች ነበሩ። የቅጣታቸው አይነት ቀድሞ ይነገራቸውና በመንገዳቸው እያሰቡበት እንዲሄዱ
ይደረጉ ነበር። ለምሳሌ መጽሐፍ ከመጽሐፍ ቅዱስ ዘመን በኋላ የነበሩ አባቶች ታሪክ ስታጠኑ አግናጤዎስ የሚባል ትልቅ አባት ነበር። ምጡ ለአንበሳ የተሰጠው አግናጤዎስ የሞት ፍርድ የተፈረደበት በአናብስት ተበልቶ እንዲሞት ነው። እና ወደ መቀጠጫ ቦታ ሲወሰድ በመንገድ ላይ ያደረገ የነበረው ነገር በሰው ማመን ነው የሚያቅታችሁ። እንግዲህ ወደዛ እስኪሄድ ድረስ እንዲያስብበት በትክክልም ክርስቶስን በመካድ የመኖር እድል እንዳለው ጭምር ነበረ የሚነግሩት። እና እሱ ግን መንገድ ላይ የሄደ ወደ ጉድጓዶ እስኪደርስ ድረስ ወደ አናብስቱ መታገያ ደብዳቤ ይጽፍ ነበር ለቤተክርስቲያን። አግናጤዎስ ወደ ላይ ነበር ከፍ እያለ የሚመለከተው። እንደሱ ያለ በምድር ላይ የለም የማይፈራ ሰው ነው የሚለው። እንደሱ ያለ ማንም የለም። አያችሁ፣ ማንም ነው የማይኖረው። ምክንያቱም በሞት ፊት ሰው ደፋር ከሆነ በምን ፊት ይፈራል? ሞት ለሱ ትንሽ ከሆነ በምን ፊት ይፈራል? በማን ፊት ይፈራል? የማይፈራ ሰው እንደሱ ያለ ደፋር፣ እንደሱ ያለ ፍጥረት የለም ነው የሚለው። አግናጤዎስ ይጽፍ የነበረው ለቤተ ክርስቲያን ምዕመናን ጽናትን ያስተምራቸው ነበር። በክርስቶስ በማመን መጽናት እንዴት እንደሚገባ እግረ መንገዱን ብራና ላይ የጻፈ ነው። ወደ ሞት አደባባይ ይሄ ነው። እንደዚህ አይነት ጠንካራ ልብ ያላቸው የተባረኩ ሰዎች ናቸው የማይፈሩ ሰዎች። ሰዎች እንዳይፈሩ የሚያደርጋቸው የሚያምኑበትን ነገር በሚገባ ማመናቸው ነው። አሁን ብዙ ጊዜ ሰዎችን በፍርሃት የምናጣቸው ወይም ሲወድቁ የምታያቸው ልባቸው የእምነት ጽናት ስለሚጎደሉ እግዚአብሔር ላይ ያልተተከለ ልብ፣ ክርስቶስ ላይ ያልተተከለ ልብ ስላላቸው፣ በእግዚአብሔር ቃል የተሰራ ልብ ስለማይኖራቸው። ቃሌን ሰምቶ የሚሰራው ሰው ቤቱን በድንጋይ ላይ ሰራን ሰው ይመስላል። ንፋስም ነፈሰ ጎርፍም ጎረፈ ቤት ግን አልወደቀም የተባለው በቃሉ የተሰራ ልብ ያላቸው አሉ። ንፋስ የሚባለው የሚያስፈራ የሚያስጨንቅ ነገር ሲመጣ ቤታቸው ግን ሳይወድቅ በጽናት ቆመዋል። እና እንደዚህ አይነት ጠንካራ ልብ ያላቸው መንፈሰ ብርቱ ሰዎች እነሱ የሚመስል የለም ነው የሚለን የኢዮብ መጽሐፍ። እንደሱ ያለ በምድር ላይ የለም። በጣም የሚያበረታ መንፈስ ስላላቸው ነው እነሱ የሚመስል የለም ያላቸው። ሰዎች እነሱን ሲመለከቱ የበለጠ ጀግኖች ይሆናሉ፣ የበለጠ በታማኙ አምላክ ላይ ልባቸው እንዲቆም ያደርጋሉ። አራት ሰዎች ነበሩ በባቢሎን ታውቃላችሁ፣ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል እና ሲድራቅ። እነዚህ ልጆች አራት ነበሩ። አንዳቸው ሲጸኑ፣ አንዳቸው ይማሩባቸዋል። ዳንኤል ከአናብስት ጉድጓድ ሲወጣ እነ ሲድራቅ በሱ ይማራሉ። እነ አናንያ፣ አዛርያ፣ ሚሳኤል ከእሳት ሲወጡ ዳንኤል ይበረታል፣ እግዚአብሔር ያበረታሉ። እንደነሱ አይነት ሰው የለም። የማይፈሩ ሰዎች፣ በእምነታቸው ጽኑ የሆኑ ሰዎች፣ ለሚያምኑበት እውነት ጥንክር ያሉ ሰዎች በጣም ጠቃሚ ናቸው። በዙሪያቸው ያሉ ሰዎችን እንደ ብራት የሚያበረቱት። ለዚህ ነው እነሱ የሚመስል የለም የተባለው። ሁለተኛ የሚገሏቸውና የሚያሳድዷቸውም ሰዎች የሚፈትኗቸውም ሰዎች በእውነታቸው ላይ እያመኑ ነው የሚመለሱት። ለምሳሌ ጌታችን ሲሰቀል በነበረ ጊዜ ጌታ ሲሰቀል ጸጥ ብሎ በትዕግስት ነው እንደሚሸልቱት በግፍ አፉን ሳይከፍት ነው ወደ መስቀል ሄደው እና ያ ዓለም ሚንጫጫለት መሲህ ዝም ብሎ ሲሰቀል የሮም መቶ አለቆች እያዩ ነበር፣ ይገረሙ ነበር። በኋላ የሚናገረው መስቀል ላይ የበጎነቱ የደግነቱ ንግግር ይገርማቸው ነበረ እና በመስቀል ፊት ሳይፈራ በጽናት ቆሞ ሲመለከቱት ይገርማቸው ነበር እና በኋላ ግን አምነው እኮ ነው የመጡት። በእውነትም የእግዚአብሔር ልጅ ነበር ብለው ነው የመጡት የሮም መቶ አለቆች። አያችሁ፣ የማይፈራ ሰው እምነት ለሰዎች ይሰጣል፣ ጥንካሬን ይሰጣል፣ ብርታትን ይሰጣል። በቃ ችግር ያልፈራች እናት ልጆቿን በጥንካሬ ያሳደገች እናት አለች። መቼም ብዙዎቻችንን ያሳደገች እናት፣ እንደ እሳት በሚቆርጥ እንደ ሰይፍ በሚበላ ችግር ውስጥ ያደገች አረቄ ፍቃ አሳድጋን እግዚአብሔርን አምና ሳትፈራ ልጆች ይኖራሉ፣ ምንም አልሆን፣ እውራ ሞራ የሚቀልብ አምላክ አለ እያለች በእምነት ድፍረት ሳትፈራ ህይወትን ሳትፈራ ልጆቿን አራት አምስት ስድስት ልጅ አስመርቃ ኩላይ ዳረች እናት አለች። እች እናት የእምነት ጥንካሬዋ ለብዙዎቻችን መብራት ነው የሆነ፣ ለኑሮዎቻችን አቅም ነው የሆነ። በህይወት በሄድንበት ቦታ ሁሉ የእናቴ አምላክ እያልን እንጸልያለን። የእናቴ አምላክ ያልነው የእናታችን ልብ
ፍራሃት ማክስለ ነበር ነው እግዚአብሔር ላይ ስለሚተማመን ነው በብዙ መከራ ውስጥ ልጆቹን ያሳደጋባት ሳይፈራ ይሳቅ ልጆቹን አቅፎ ይሳም ያበላ ይመገበ ችግሩን እሱ የመከተ እንደ ኢየሱስ ክርስቶስ ከፊት ከችግር ፊት ቆሞ የልጆቹን እጅ ይዞ ሳይፈራ ፍራሃትን ሳይስተምራቸው መረጋጋት እንደምንትን አስተምሯቸውም ያልፋባት መቼም ቢውል ለልጆቹ ትልቅ መብራት ሆኖ ይኖራል የማይፈሩ ሰዎች እንደነሱ ያለ በመድር ላይ የለም ሚል በተለይ በልጆቻቸው ፊት የማይፈሩ እምነትን የሚያስተምሩ እግዚአብሔር እንዳለ የሚያሳዩ በሕይወት ትግል ውስጥ መሻገር እንዳለ የሚያስተምሩ የማይፈሩ ሰዎች እነሱን ይመስል የለም እነሱን ይመስል የለም አንዳንድ ሰዎች አሉ ጠንካሮች የሚሰሩት ትክክል ብቻ መሆኑን ማረጋገጥ ብቻ የሚፈልጉ በሌላ ጉዳይ ማይጨነቁ አለቆቻቸው ቢታቸው የሚያጠቁሩ ፈገግ ቢሉ ማይደሰቱ ፈያጠቁሩ ማይደነግጡ ኑሯቸውን የሚኖሩ የተረጋጉ በጣም ብዙ ወጣቶች ደግሞ በየስራ ቦታው አሉ ለምን የሚያምኑበትን ብቻ የሚሰሩ ያን በማድረጋቸው ደግሞ ማያፍሩ መንፈሳዊ ማለም እንደዚህ የማይፈሩ ሰዎች ብዙ አሉ። በኢየሱስ ክርስቶስ ጉዳይ ላይ ወደ ኋላ ማይሉ ኢየሱስ ክርስቶስን ሸጠው ማይበሉ እስኪሞቱ ለድረስ የሚታመኑ በኑሯቸውም በሉ በስብከታቸው በታማኝነት የሚያገለግሉት የማይፈሩ ይሄ ቀን ሲለወጥ እንደ አየር ንብረት ማይለዋወጥ ጠንካራ ሰዎች አሉ ሲባረኩ ታያላችሁ ጌታችን አብራችሁ ሲሰራ ታያላችሁ ሲመሰክርላችሁ ታያላችሁ በስሜ የማያፍርብኝን እኔ በአባቴ ፊት አላቀም ብለዋል በእኔ ስም የማያፍርብኝን ደግሞ በአብ ፊት መሰክርበታል በእግዚአብሔር መላእክት ፊት ይሄ ነው የኔ ምስክር ብዬ መሰክርበታል ብሎ ጌታችን የተናገረው እንደነዚህ አይነት ጠንካራ መንፈስ ያላቸውን አገልጋዮች ነው አገልግሎት ፍርሃት ይሞላበት በጣም ብዙ ነው የሚበላሽው ብዙ ነገር ይበላሻል እግዚአብሔር የተናገረውን ሰው እኛ ምን እናገረው ነው ምን እናገረው ማይፈሩ ሰዎች ግን ተባረኩ ናቸው ለነሱ ያለ የለም ነው የሚለው መቼም አሸናፊ ናቸው የመንፈስ ልዕልናቸውን ይዘው ነው የሚሞቱት እንኳን ሞቶ መቃብራቸው እንኳን ሳይቀር ያስፈራል ጌታችን ኢየሱስ ክርስቶስ ተቀብሮ እንኳን ጠባቂ ነበረው ለመቃብሩ እንኳን ኖረው ለእውነታቸው ይኖሩ ማይፈሩ ሞተውም ያስፈራሉ የእውነት እነዚህ ሰዎች ይላል ቁጥር 26 ላይ ከፍ ያለውን ነገር ሁሉ ይመለከታሉ ማይፈሩ ሰዎች ብዙ ጊዜ ከፍ ያለውን ተመልካቾች አርቀው የሚያዩ ናቸው ነገን አርቀው የሚያዩ ናቸው የነገውን ድላቸውን የሚያዩ የነገውን ያምላካቸውን እጅ የሚያዩ ናቸው አይፈሩም እግዚአብሔር ከኔ ጋር አለ ብሎ ስለሚያምኑ ነገን ከፍ አድርገው ራቅ አድርገው ይመለከታሉ ዳንኤል በባቢሎን ሀገር አንድ ወር ሙሉ እንዳይጸልይ ወንበር ላይ እንዳይቀመጥ ያደረገው ይህን ማየቱ ነው እግዚአብሔር ከአንበሳም ከመከራም ያድናል ነገ ከኔ ጋር ይሆናል አልክደውም ብሎ ነው ፊቱን ወደ መስራቅ መልሶ ይጸልይ የነበረው በዚህ ምክንያት ነው ዳንኤል ይገደል የነበረው ወደ አናብስት ጉራት ተጣለው ግን እግዚአብሔር እንዳየው አድኖታል ከአናብስት አፍ መልአኩ ልኮ አንበሶችን አፍዘግቶለታል ነገን የሚመለከቱ አርቀው የሚመለከቱ ውጤታቸውን አቅመው የሚያዩ ናቸው መጥፎ ውጤት አያዩም የማይፈሩ ሰዎች መጥፎ ውጤት አያዩም ብዙ ሰዎች መጥፎ ውጤት ስለሚያዩ ነው የሚፈሩት ነገ ቢያመኝስ ነገ ብሞትስ ነገ ባልኖርስ ነገ ብከስርስ ብድህይስ ብታመምስ እንደዚህ አይነት ፍርሃት ይዛቸው ነገን በመጥፎ ስለሚያዩ አርቀው ከፍ አድርገው ስለማይመለከቱ ህይወትን ዝቅ አድርገው የሚያዩ ሰዎች አሉ የማይፈሩ ሰዎች ግን ህይወትን ከፍ አድርገው ይመለከታሉ ነገን በጣም ከፍ አድርገው ይመለከታሉ መቼም ብዙ እንደምትማሩበት የምትሰሙ ሰዎች ተስፋ አለኝ ነገ እንዴት ነው የምታስቡት ክፉ አርጋችሁ ነው ጌታ እንደተናገረው ስለ ነገ ክፋቱ ይበቃል ያለ ነገ ሁሉ ክፉ አርጎ ስለማይሆን የማይፈሩ ሰዎች ግን ነገን ክፉ አርገው ያዩ ተስፋ ያረጋሉ
داوي تاهونس تسفاي مانو اغزابير ايدن لمنه يميلو نغا بتسفا باغزابير منصر سي ملكت تسفاو يمينوربت زمنونو تايتوتال داوي تندامنو ادبي تاغوني موت بالتقسفن بمنغن نغن ببرهان يايين سايفرا يتملكتنو اغزابير زلالمن يمسال الزمن ستو سولم لا نغا يفرال اندي سو لزلالم يتاچ لا عند قن يفرال ماي فرو سووچ كفارغو يملكتالو ولو ميلو بيسووچ كفارغو بمكتن تلمامدو ستاغلغلو اغلغواچ بزو فرياچو ناسبو بزو فرياچو غنا بزو تامر اندمتاو ياسباچو اغلغلو ميدرسباچون طور ادلم فرياچو ني غبرو ميزاراكو فريو ني ياسبن هدارن ياسبن حامرينا ناسين چقايا وكا ميزار ፍሬያችሁን ሳታስቡ ካገለገላችሁ ተስፋ ትቆጣላችሁ መንገድ ያስቀራችሁ አልጠይል ሳትፈሩ አገልግሉ እግዚአብሔር ታማኝ አብራችሁ የቆመ ጌታ ታማኝ የምትሰሩ ታማኝ ሰዎች ማትፈሩ እግዚአብሔርን ብቻ ምትፈሩ ሰው ምን ያረጋኛል ብላችሁ ምታድሩ ትክክል ናችሁ ምንም አትሆኑ በርግጥ ሰው ምን ያረጋኛል ብላችሁ ሰው እንዳትሆኑ ግን ሰው ምን ያረጋኛል ብላችሁ ግን እውነተኛው እግዚአብሔር የሚቀበለው እውነታችሁን ግን ኑሩ ምንም አትሆኑ ከፍ ብላችሁ ተመልከቱ ማይፈሩ ሰዎች እንደዚህ ይመለከታሉ ምትመለከታቸው እንደሞት ያላችሁ ይለዋል እኮ አብርሃም አይንን ቀና አርገ አለው ቀና ብሩ አርጎ ሲመለከት እስከ ፍጥ ስማዶ እስከ ሩቅ ነበር ያየው እስከምታዩ ድረስ ተወርሳላ እና እኔ ማውርስ እስከምታዩ ድረስ ما يفيرو سواج نغن تسفا ديل باشنف سكيت يبركت فري يمنفس فري نوم يمنقل سلزي عنن نغن دمو اغزابير شطات جوال بيتي بيتنيو چولو ملاي نغوس نو ما يفير راسو بيتي بيتنيو چفير سايقر نغوس نو تي بيتنيا كاني بلاي ما نميلن باينو عدل جن ما يفيرو سواج የትብተኞችን አፍጭምር ያዘጋሉ። ትብተኛ አለቆች ያሏቸው ሰዎች እንዴ የሥራ የሚያስተሯቸው ሰራተኞቻቸው በትብታቸው እንዴ ያረበሹ የሚኖሩ ሰዎች አሉ። ሥራን የሚመስላቸው በእነሱ ትብትና ኩራት ሰራተኞቻቸው በመጥበጥ የሚያስተቁ ሰዎች አሉ። ከነዛ ውስጥ ደግሞ የነጠሩ ደግሞ የማይፈሩ አሉ። የሚሰሩት ብቻ እየሰሩ የሚያድሩ። ያ ትብተኛ አለቃ እነሱን ነው የሚፈራው። ያን ማይፈራውን ሰው ነው የሚፈራው በክንያቱም ማይፈራ ሰው የትብተኞች ሁሉ ንጉስ አላማውን ይዞ እምነቱን ይዞ ሰላም በታማኝ እየሰራ የመኖር መብት እንዳለው ያመነ እግዚአብሔርን ያመነ ስለሚኖር ትብተኛ አለቆ ይፈራው ጠላት የሚፈራው ብዙ ጊዜ ዝም የሚልና በእምነቱ ተረጋግቶ የሚሄደውን ሰው ነው እንጂ ምንቀጠቀጠውና ሚልበተበተውንማ መጫዎች አለ ነው ያለው ምክንያቱም ማይፈራ ሰው የትብተኞች ጌታ ጌታሉን ይያለም አይደለም በዚህም ስለይት አይደለም በሚገባው ግን ህይወቱ ትብተኞችን ያስፈራል በነሱ በሱ ግር ስለ ወጥመድ እንዳያጠምዱ ይከለክላቸዋል ይፈሩታል የመፈራት ሞገስ ነው የሚወድቀው ቀደም ቢየዋሉ ጌታችን በተሰቀለ ጊዜ መቃብር ጠባቂ ያልቃ ያስቀምጡ ፈርተው እኮ ነው ካናት አልቆ ትብተኞቹ ያንተውት ጌታ ፈርተው እንደ በግ የሚሸለተውን ጌታ ለምን ፈሩት በቀንዱ የማይበረታታውን ላም ለምን እንደው አርደውት ያበቆ ለምን ይፈሩታል የማይፈራ የትብተኞች አለቃ መቃብር ጠባቂ ያኖሩለት ደዚህ አይነት ጠንካራ ሞገስ ነው የሚሰጠው ሰው ማይፈራ ሲሆን እግዚአብሔር በዚህ ልክ ነው የሚያከብረው ለቤተኞቹን ጫማው ስር ይጥልለታል ከፋርጎ ይመለከታል ለራሱ የተጋነነ በሽተኛ ስሜትም የለውም አንዳንድ ሰው አልፈራም ይያለ ለራሱ የተጋነነ ስሜት ያለው ደግሞ ሰው አለ በቃ የተጋነነ ስለራሱ ሲያወራ የሚውል ስለራሱ ሲናገር እሱ ያነካው ነገር ምንም እንዳደለም ይስማዋል ይሄ ትብት እንጂ መቼም አለመፍራት አለመፍራት የተለየ ነው አንተ ነው የተማኑ አለመፍራት እግዚአብሔርን አምኖ ተረጋግቶ መኖር ማለት ነው እንጂ እንደው ያለ ሰው የለም ይያሉ አገር ያዝልኝ ማለትም አይደለም እንደዚህ አይነት ሰዎች ስላሉ
ያለ ፍራት የተፈጠረ እንደሱ ያለ በመድር ላይ የለም ከፍ ያለውን ሁሉ ይመለከታል በትቤተኞች ሁሉ ላይ ንጉስ ነው ይሰማኑ በልበናችን ይጻፍልን እግዚአብሔር ልጆች ጸጋው ይደግፋችሁ ብሩክ የሆነው ትምህርቱ ቃሉ እናንተን ይባርክ ቤታችሁን ይባርክ እግዚአብሔር ቸርነት የቤታችን በረከት የመላእክት ጠበቃ አብሮን ይሁን ቀሲስ አሸናፊ ገብረ ማርያም ነኝ ደህና ቆዩ።